የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት ዛሬም በእድገት ጎዳና ላይ እየገሰገሰ ይገኛል። ይህ ከሪያድ ሰማይ ስር የሚገኝ ኢትዮጵያዊ የትምህርት ተቋም የዜጎችን ስብዕናና ስነልቦና በትምህርት ኮትኩቶ የማሳደግና የማበልጸግ መሰረታዊ ተልዕኮውን በተገቢው መንገድ ለመወጣት የሚያደርገው ጥረትም መልካም ደረጃ ላይ ደርሷል። ለ2015 2016 ወይንም እንደ ኢትዮጵያ የዘመን ቀመር ለ2008 የትምህርት ዘመን ዛሬም ያለፈውን አመት ተግባሩን ገምግሞ ጠንካሮቹን አጠንክሮ ደከም ብለው የነበሩትንም አሻሽሎ ለመጓዝ መንገዱን ጀምሯል። ለ2015 2016 የትምህርት ዘመን የተደረጉ ዝግጅቶች በተለይ ከመማሪያ ክፍሎች ጥረትና ከቦታ ጥበት አንጻር ሲነሱ የነበሩትን አቤቱታዎች ቢያንስ ለሚቀጥሉት 4 አመታት በአንጻራዊነት አስተማማኝ ሊባል በሚያስችል መልኩ ሊፈታ የሚያስችል ተግባር ተከናውኗል። በዚህ ቅጥር ግቢ በዚህ የሙቀትና የረፍት ጊዜ ሁሉም ሰው ስራ ላይ ነው። ማፍረስ፣ መገንባት፣ ማስተካከል፣ መደልደል፣ መቀባት፣ መጠገን፣ ማውጣት፣ ማግባት፣ ሁሉም ተግባሮች ደከመን ሰለቸን እረፍት ናፈቀን በማይሉ ሐላፊዎች እየተመሩ በመልክ በመልኩ ይከናወናሉ። የሁሉም ግብ ለመጪው የትምህርት ዘመን ለተማሪዎች ምቹ የመማሪያ ቦታ ማዘጋጀት መልካም ዜጋን የመፍጠር ሂደቱም ያለ እንከን እንዲከናወን የተቻለውን ሁሉ ማድረግ ነው። የትምህርት ስራ ሁሉም ባለድርሻ አካላት በጋራ ለአንድ ግብ የሚንቀሳቀሱበት እንደመሆኑ መምህራን፣ ወላጆች፣ የትምህርት ቤቱ አስተዳደር መሆነ ተማሪዎች ባለፈው የትምህርት ዘመን የድርሻቸውን ለመወጣት ከፍተኛ ጥረት አድርገዋል። የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት ርዕሰ መምህር አቶ አብዱል ባሴት ጀማል እንዳብራሩት ባለፈው አመት የትምህርት ዘመን መግቢያ ላይ ይፋ ያደረጓቸው እቅዶች ሙሉ በሙሉ ለማለት በሚያስችል መልኩ ተግባራዊ ሆነዋል። በዋናነትም ትምህርት ቤቱ የዘመናዊ የኮምፒውተር ስርዓት ባለቤት ሆኗል። የትምህርት ቤቱም የፋይናንስና የአስተዳደር ስራው ሙሉ በሙሉ በዚህ ስርዓት እየተመራ ይገኛል። አሁን የሚቀሩን አሉ። ሶፍትዌሩ በጣም ሰፊ ነገር ነው ያለው። እስከ ወላጆች ሞባይል አፕሊኬሽን ድረስ ነው ያለው። አሁን የአካዳሚኩን ተጀምሮ እየተሰራ ነው። የሰው ኃይል፣ የፋይናንስ ሙሉ በሙሉ ተግባራዊ ሆኗል ማለት ነው። የአካዳሚኩ አሁን እሱን ወደ ትግበራ እየገባ ነው። በኋላ ግን ሄዶ እያንዳንዱ ወላጅ በሚኖረው የሞባይል አፕሊኬሽን የልጆቹን የአካዳሚክ ዲሲፕሊንና የትምህርት ውጤት የሚያይበትና በየጊዜው መረጃዎች የሚደርሱበት ሁኔታ ይመቻቻል ማለት ነው። ርዕሰ መምህሩ አቶ አብዱል ባሴት ጀማል እንዳስረዱት ዘመናዊ የኮምፒውተር ስርዓተ መረብ በተለይ አስቸጋሪና አሳሳቢ የነበረውን የፋይናንስና የሰው ኃይል አስተዳደርን በተገቢው መንገድ አሻሽሎታል። በተቀመጠው መስፈርት መሰረትም የጠበቅነውን ያህል ውጤት አግኝተንበታል። በጣም ጥሩ ነው። ስለዚህ ማንኛውንም ትምህርት ቤት ውስጥ ያለው አስተዳደር አካላት የትምህርት ቤቱን የየለት ገቢ ምንድነው? ምን ያህል ያልተከፈሉአሉ? ምን ያህል ከተማሪዎች ምን ተሰበስባቸዋሉ? ምን ያህል ያልከፈልናቸው እዳዎች አሉ? ምን የሚለውን ብቻ ኮምፒውተራችን ከፍተን በማየት ብቻ እያንዳንዱ መረጃ የምናገኝበት ሶፍትዌር የዛይነ ሶፍትዌር ነው። እሱ በተሳካ ሁኔታ ተጠናቋል። ወንጀማ
ስራተ ትምርትን ማዘጋጀትና መከለስ በተመለከተ ባለፈው አመት የሂሳብ መጽሐፍ ዝግጅቶች ተከናውነው ተግባራዊ ሆነዋል። ከሁለተኛ እስከ ስድስተኛ ክፍል ያሉ ተማሪዎችም በትምህርት ቤቱ መምህራን ከፍተኛ ጥረት በተዘጋጀው የሂሳብ መጽሐፍ ነው ትምርታቸውን የተከታተሉት። በትምህርት ዘመኑም በመማር ማስተማሩ ሂደት የታዩ ውድለቶችን በዲፓርትመንት ደረጃ በመገምገም የተደረጉ ማሻሻያዎችም አሉ። በዘንድሮ አመት ደግሞ እያንዳንዱ መሻሻሎቹ ታይተው ከዛ መጽሐፉ ወደ በተሻለ ህትመት በከለር ህትመት ለተማሪዎች የሚደርስበት ሁኔታ ይመቻቻል ማለት ነው። You are expected to rewrite the general formula like this for each sequence. For example, can you write the general formula for the first A1? Just look at it because you are familiar. Yesterday we practiced. Yes. AN equals to 3N. Thank you. He's right. Look at this. AN equals to 3N. Let's check it. Substitute 1 in place of N. የቴክኒክና ሙያ ስልጠና መርሃ ግብርን አምና ለዘንድሮ በታቀደው መሰረት ያዋጭነት ጥናቱ ተጠናቆ የትግበራ ማኑዋሎች ተዘጋጅተው አልቀዋል። በቅርቡም ወደ ፍቃድ ሰጪው አካል ለማቅረብ ዝግጅቶች ተጠናቀዋል። አሁን በሚኖርን ረፍቶት በዛ ወቅት የቅድመ ቀውቅናውን ፍቃድ ያንን የቅድመ ጥናት ዝርዝር መረጃዎቻችንን ይዘን ያለንን የሰው ኃይልና ያለንን ግብአቶች ይዘን ወደ ኢትዮጵያ የቴክኒክና ሙያ ትምህርት ስልጠና ኤጀንሲ ከዛ ሄደን ቅድመ ቀውቅና አገኝተን በአላህ ፍቃድ ያው ዘንድሮ ምናልባት 10ኛ ክፍል ከዛ በላይ ወደ 11 ማለፍ ያልቻሉትን ወይም ደግሞ መቀጠል የማይፈልጉትና የቴክኒክና ሙያ ስልጠና የሚፈልጉትን ቢያንስ ሁለትና ሶስት ዲፓርትመንቶች በዘንድሮ አመት እንጀምራለን ብለን አቅደናል። የአማርኛ ትምህርት በተመለከተም ለኢትዮጵያ ተማሪዎች የተዘጋጁ የመማሪያ መጽሐፍት በዚህ ሀገር ለሚወለዱ ልጆች እጅግ ከባድና አስቸጋሪ በስርዓተ ትምህርት መርህም የማይደገፉ በመሆናቸው የዚህ ሀገር ልጆችን ነባራዊ ሁኔታ ባገናዘበ መልኩ ለአንደኛ ደረጃ ተማሪዎች የክፍል ደረጃቸውን ጠብቆ ከአንደኛ ክፍል እስከ አራተኛ ክፍል የአማርኛ መማሪያ መጽሐፍት ዝግጅት ተጠናቋል። ይህን ጉዳይ ባለፈው የተለያዩ በትምህርት ቤት ውስጥ ሊሳካሩና ሊሰሩ የሚገባቸው ትልልቅ ስራዎችን ለማሳካት የኢትዮጵያ ትምህርት ሚኒስቴር በሄድንበት ሁኔታም አማርኛን እንደ ሁለተኛ ቋንቋ ለሚማሩ ተማሪዎች የተዘጋጀ ካሪኩለም ነበረ። ከሶስተኛ ክፍል ጀምሮ ተዘጋጅቷል። ያንንም በመሰረት በማድረግ ከአንደኛ ክፍል ጀምሮ አማርኛን እንደ ሁለተኛ ቋንቋ የሚማሩበት አዲስ መጽሐፍ እንዲዘጋጅ ተደርጓል። ከአንደኛና እስከ አራተኛ ክፍል። ስለዚህ ይሄ አንድ በመሰረታዊነት ካሪኩለም ላይ በዘንድሮ አመት የሰራነው ስራ ነው። ከዚህ በላይ የመጽሐፍትን የህትመትና የኮፒ ጥራትን በከፍተኛ ደረጃ ተሻሽሏል። መጽሐፍትን ከወረቀት ኮፒ ማድረግ ሶፍት ፋይሎችን በማግኘት ማባዛት መቻሉ ለህትመት ደረጃቸው መሻሻል ዋናው ተጠቃሽ ምክንያት ነው። ያለፈው የትምህርት ዘመን በርካታ መሻሻሎች የታዩበት እንደነበር ርዕሰ መምህሩ አጽንኦት ሰጥተዋል። የክለቦች እንቅስቃሴ ተጠናክሮ የነበረበት ተከታታይ ሁሉንም ተማሪዎች ያሳተፉ የጥያቄና መልስ ውድድር በታላቅ የማጠቃለያ ዝግጅት የተከናወነበት የቅዱስ ቁርአን የማስታወስ ውድድር በከፍተኛ ሁኔታ የተካሄደበት የሮስተርና የሪፖርት ካርድ ዝግጅቶችን ያቀላጠፈ ሶፍትዌር ተግባራዊ የተደረገበት የወላጆችና የመምህራን ውይይት በተደጋጋሚ የተደረገበት የመምህራን የሥራ ግምገማ ውጤት በተገቢው ጊዜ የተሞላበት አመትም ነበር። አጠቃላይ አምና እንደ ችግር ያልሰራነባቸው ብለን ያነሳናቸው ነገሮች የሰራንበትና ያሳካንበት ዘመን ነበር። ስለዚህ በአጠቃላይ የነበረው በመምህራንም በትምህርት ቤቱም እያንዳንዱ የትምህርት ቤቱ ማህበረሰብ አላማዎችን ለማሳካት እያንዳንዱ በየፊናው ሲያደርግ የነበረው ጥረት ከሌላው ጊዜ የተሻለ ነበር፣ ውጤታማ ነበር። እንደ ትምህርት ቤት ማሳካት ያቀድነው አጠቃላይ ተማሪ ውጤት ላይ አለ። ያንን ታርጌት አሳክተናል። እንደ አጠቃላይ እያንዳንዱ የትምህርት አይነት መምህራን ወይም ዲፓርትመንቱ ያዘው ቀዳለ በዛ ቀድ መሰረት የተማሪዎች ውጤት እናሻሽላለን ወደ ተባለበት የተሻሻለበት ሁኔታ ላይ ያለው
ከዛው ያላሻሻሉ የትምርት ክፍሎች አሉ። ከነዛም ጋር ውይይት አድርገን እንዴት ይሻሻላል ምንድነው ችግሩ የሚለውን ያነሳንበት ሁኔታ አለ። የኢትዮጵያ ዓለም አቀፍ ትምርት ቤት እስካሁን ባለው ልምድና ሂደት በየአመቱ ቢያንስ 300 አዲስ ተማሪዎችን ሲቀበል ኖሯል። ይህ የአዲስ ተማሪዎች ቁጥር ትምርታቸውን ጨርሰው ከሚወጡትም ሆነ በተለያዩ ምክንያት ከሚያቋርጡት ተማሪዎች ቁጥር ጋር ጨርሶ አይገናኝም። ስለዚህ በየአመቱ ቢያንስ 4 እና 5 ተጨማሪ ክፍሎች ያስፈልጉታል። ይህ ላለፉት በርካታ አመታት ሲደጋገም የኖረ ክስተት ነው። በዚህ የተነሳም ተጨማሪ ግቢ ተከራይቶ ላለፉት 4 አመታት የመማር ማስተማር ተግባሩን አከናውኗል። ከሚጨምረው የተማሪ ቁጥር አንፃር አሁንም የክፍል እጥረትና የቦታ ጥበት በማጋጠሙ ተጨማሪ 3ኛ ግቢ ለመከራየት ከመሞከር በፊት በጅም ሆነ በአቅራቢያው ያሉ አማራጮችን መፈተሽ ተገቢ ነበር። ይህ በመሆኑም ከኢትዮጵያ ኮሚኒቲ ማህበርና ከኢትዮጵያ ኤምባሲ ጋር በተደረገ ተደጋጋሚ ውይይት የኮሚኒቲ ማህበሩ ለልማት ማህበሮች ቢሮና ለተለያዩ ጉዳዮች ይጠቀምባቸው የነበሩ እንዲሁም ከመተላለፊያነት ያልዘለለ አገልግሎት ያልነበራቸውን ቦታዎች የማስተካከልና ዳግም የማዋቀር ስራዎች እንዲሰሩ ከስምምነት ላይ ተደረሰ። ይህ ታላቅ ስምምነት የትምርት ቤቱን መሰረታዊ የቦታ ችግር ለተወሰነ አመትም ቢሆን የሚቀርፍ በትምርት ቤቱም ሆነ በኮሚኒቲ ማህበሩ ታሪክ ታላቅ ሊባል የሚችል እርምጃ ነው። በትምርት ቤቱ ታሪክ ትልቅ ስራ የተሰራበት ነው። በመጀመሪያ ደረጃ ያው ይሄንን ሐሳብ የጀመርነው የዛሬ 1 አመት ከ8 ወር አካባቢ ነው። የሁለትዮሽ ኮሚቴ ተቋቁሞ ነበር በኤምባሲያችን አማካይነት ከትምርት ቤቱ አስተዳደር አካላትና መምህራን የተውጣጡ እንዲያውም ከኮሚኒቲው አመራር አካላት የተውጣጡ የጋራ ኮሚቴ አቋቁመን ጥናቶች አካሄደን ነበር። ጥናትም ስናካሄድ ምንድነው አሁን ባለው የትምርት ቤታችን ልማድ በየአመቱ 300 ተማሪዎች 300 አዲስ ተማሪዎችን መዘግባለን። አሁን ባለው ሁኔታ በፊት በነበረበት ሁኔታ ኮሚኒቲው ያዘውን ቦታ ይዞ ትምርት ቤቱም ያዘበትን ቦታ ይዞ የሚቀጥል ከሆነ የግድ በሚቀጥለው የትምርት ዘመን ለብቻ አንድ ግቢ መከራየት ያስፈልግናል። ተጨማሪ ያሉትን ተማሪዎች ለማስገድ ሌላ 3ኛ ግቢ መከራየት ያለብን አሊያም እነዚህን ሁለቱን ግቢዎች ትተን እነዚህን ሁሉንም የትምርት ደረጃዎች የሚይዝ ሰፊ ቦታ መከራየት አለብን። ይሄ ብቻ ነበር አማራጭ። አምና ያው በተናገርነው መሰረት ለአምስት አመት ይሄን አካባቢ ኮንትራክት ወስደናል። የወሰነው ኮንትራክት በጣም ከፍተኛ ዋጋ ጭማሪ ተደርጎ ነው በ1.4 ሚሊዮን ሪያል። ስለዚህ ይሄንን ክፍያ እየተከፈለ እያንዳንዱ የሚከፈልበትን ቦታ ለጥቅም ካላዋል ነው ኪሳራ ነው፣ ማህበረሰቡ አይጠቀምም። የበለጠ ደግሞ ኮሚኒቲ ማህበሩም አምኖ እንትን ያለው ነገር ምንድነው በምንም አይነት ሁኔታ ከትምርት ተቋሙ የሚበልጥ ነገር የለም። ይሄ ትምርት ተቋም የልጆቻችንን እድል እዚህ ለመኖር እኛን ያስገደደን የዚህ ትምርት ቤት መኖር ነው። ስለዚህ ከትምርት ቤቱ የሚበልጥ ነገር የለም በማለት ከሳጥኑ ውጪ ማሰብ thinking out of the box የሚባል ነገር አለ። በፊት በነበረው ስንሄድበት ከነበረው የተለየ መንገድ መሄድ አለብን ይሄን ነገር ለመፍታት በሚለው ሁኔታ በጉዳዩ ላይ ኤምባሲያችንም ያው በተሳተፈበት ብዙ ውይይቶች አድርገን በኋላ ወደ ስምምነት ነው የደረስነው። የደረስንበት ስምምነት ምንድነው አሁን ያለውን ቦታ በፊት በነበረው ሁኔታ በኮሚኒቲው በኢትዮጵያ ኮሚኒቲ ማህበር ስር ያሉ የልማት ማህበራት አሉ። እነዚህ አጠቃላይ ይዞት የነበረው ቦታ ከነበረው 8000 ካሬ ወደ 3000 ካሬ ሜትር አካባቢ ነው። እነዛ ቦታዎች ሌሎቹ ዝም ብሎ መተላለፊያ ሆነው ነው የነበረው ጥቅም ላይ ዋሉ። ሌሎቹ ደግሞ ሰፋፊ የሆኑ ቢሮዎች ይዘው የልማት ማህበራትም በእነዚህ ሁኔታ የሚገባውን ያህል ጥቅም አላገኘም። ይሄ በሪያድ ከተማ እምብርት ላይ ያለ ቦታ የክራው ዋጋው በጣም ከፍ ያለበት በዚህ ሴንተር ቦታ ላይ ይሄን ያህል ክራ የተከፈለ ባዶች ቦታ ከተቀመጡ ኪሳራ ነው። ከዛም የበለጠ ደግሞ ልጆቻችን የትምህርት እድል ሊያገኙ ይገባል የሚለው ነገር የኮሚኒቲ ማህበሩንም አማራራ ባላት አሳምኖ ስለዚህ ኮሚኒቲ ማህበሩ የነበረበትን ግቢ በጠቅላላ ለቆ በመሰረታዊነት ለኮሚኒቲ ማህበሩ የሚያስፈልጉት ምንድናቸው? ለነዚያ የሚያስፈልጉት ቦታዎች ተዘጋጅተው አደራሹ ለሁሉም ማህበረሰብ ያስፈልጋል። የኮሚኒቲ ማህበሩ አደራሹን ይፈልጋል፣ ትምህርት ቤቱ አደራሹን ይፈልጋል፣ ኤምባሲያችን አደራሹን ይፈልጋል። እነዚህ ሶስቱም አካላት በጋራ የሚፈልጓቸው ነገሮች አሉ።
ሌላው በኮሚኒቲው አደረጃጀት ስር ያሉ የልማት ማህበራት አሉ። እያንዳንዱ ልማት ማህበር ቢሮዎች ያስፈልጋቸዋል። የኮሚኒቲው አመራርም ቢሮ ያስፈልጋል። እንዲሁም አሁን በተጠላይነት እዛ አካባቢ የሚቀመጡ ሴት እህቶቻችን እነሱም ያስፈልጋቸዋል። ለነዛ በቂ የሆነው ቦታ ጥሩ አደረጃጀት በማድረግ ቦታውን በቁጠባ ለመቀጠቀም በሚያስችል መልኩ ተዘጋጀ። ከተዘጋጀ በኋላ ከዛ ውጪ ያሉትን ቦታዎች በጠቅላላ ኮሚኒቲ ማህበሩ ለትምህርት ቤቱ አስረክቧል። የኢትዮጵያ ዓለም አቀፍ ትምህርት ቤት አባት የሆነው የኢትዮጵያ ኮሚኒቲ ማህበርም ከዚህም በፊት በተለይ የቦታ ችግርን ለመቅረፍ ለትምህርት ቤቱ በርካታ ትብብሮችን ሲያደርግ ቆይቷል። አሁን በነበረበት ተጨባጭ ሁኔታ ግን ሊሰጠው የሚችለው ባዶ ቦታ ባለመኖሩ ለኮሚኒቲ ማህበሩ በትክክል የሚያስፈልጉ ቦታዎችን ግምት ውስጥ ያስገባ አዲስ የቦታ አጠቃቀም ስርዓት መዘርጋት የግድ አስፈለገ። ከዚህ በተረፈ ትምህርት ቤቱና ኮሚኒቲ ማህበሩ ባላቸው የረጅም ዓመት ግንኙነት የቤት ክራይና ሌሎች ወጪዎችን በጋራ የሚከፍሉበት ስርዓት ነበራቸው። ይሁንና አሁን ባለው የኮሚኒቲው ተጨባጭ ሁኔታ የተለያዩ የገቢ ምንጮቻቸው ስለተዳከሙ የቤት ክራይ ድርሻቸውንም ሆነ ሌሎች ተያያዥ ወጪዎችን መክፈል የማይችሉበት ደረጃ ላይ በመድረሳቸው የኪራዩንም ሆነ ሌሎች ተያያዥ ወጪዎችን ትምህርት ቤቱ እንዲወስድ ከስምምነት ላይ ተደረሰ። በተመሳሳይ ስምምነት ደግሞ ትምህርት ቤቱ የኮሚኒቲውን ካፍቴሪያ ተረክቦ በተሻለ መንገድ አሻሽሎና ትርፋማ አድርጎ እንዲያስተዳድረው ከዚያ የሚገኘውን ትርፍ ለኪራይ እንዲያውለው የሚል ስምምነት ተደርሷል። ዘንድሮ መሰረታዊ የተባለ ለውጥ ነው የመጣው። በዚህ መሰረታዊ ለውጥ ውስጥ ያው ብዙ ያለፍንባቸው ወጣ ወረዶች ነበሩ። እነዛ ሁሉ ወጣ ወረዶች አልፎ አሁን ሁሉም አካላት የተመቻቸ ዋናው ዞሮ ዞሮ ሁሉም የድርሻ ባለድርሻ አካላት የኮሚኒቲ ማህበሩን የትምህርት ቤቱ አመራርም ኤምባሲያችንም ሁላችንም ስንወያይ የነበረው ለማህበረሰባችን የሚጠቅመውን ነገር ለማድረግ ነው። ይሄን የጋራ ጉዳይ ነበርን። በዚህ የጋራ ጉዳይ ግን የተለያዩ ሐሳቦች ይኖራሉ። አይ ሌላው ይሄኛው መንገድ በጣም አዋጪ ነው የተሻለ ነው ይላል፣ ይሄ የተሻለ ነው ይላል። የተለያዩ ሐሳቦች ነበሩ። ሁሉም ግን አስኳል ያደረገው ነገር ምንድነው? ለማህበረሰብ የሚጠቀሙ ነገር ለመስራት ነው። መጨረሻ ላይ ግን ሁላችንን የሚያስማማው ነገር ላይ ደርሰናል። ዋናው ነገር ከምንም ነገር የሚቀድም ለማህበረሰባችን ልጆቻችን የትምህርት እድል እንዲያገኙ፣ የትምህርት እድል ማግኝተው ደግሞ ነገ ገንቢ ዜጎች እንዲሆኑ፣ አምራች ዜጎች እንዲሆኑ ወደዛ የሚወስደንን መንገድ ያንን ወስነን ሄደናል ማለት ነው። ስለዚህ አሁን ባለው ሁኔታ ምናልባት ከአንድ አመት በኋላ መከራየት የነበረብንን ግቢ ቢያንስ ለሚቀጥሉት 4 አመታት ወይም ኮንትራክታችንን እስክንጨርስ ድረስ ምንም አይነት ሌላ የቦታ ኪራይ ሳያስፈልገን እዚህ ግቢ ውስጥ መቀጠል ይችላል ማለት ነው።
ከዚህ በመከተል ትምርት ቤቱ የነበሩትን ሁለት ግቢዎች እንዴት ባግባቡ መጠቀም እንዳለበት መወጠን ተጀመረ። በዚህም ከኬጂ እስከ ሁለተኛ ክፍል ያሉ ተማሪዎችን በቀድሞ ሁለተኛ ደረጃ ማለትም ከ7 እስከ 12ኛ ክፍል ትምርት ይሰጥበት ወደ ነበረው ግቢ መውሰድና ከ3ኛ ክፍል እስከ 12ኛ ክፍል ያሉትን በዋናው ግቢ ማድረግ የተሻለ አማራጭ መሆኑ ታመነበት። በዛ ደረጃጀት ቢቀጥል ኖሮ ያ ግቢ ማያዝ የሚችለው ሁለተኛው ግቢ 580 ተማሪዎችን ብቻ ነው ማያዝ የሚችለው። ለምን ወደ ሁለተኛ ደረጃ ስንመጣ ብዙ መስፈርቶች አሉ የሚይዙን። ማለት ቦታውን በአግባቡ እንደነጠቀም ለምሳሌ ቦታው ያ ግቢ ሁለተኛ ደረጃ እንደመሆኑ የራሱ የሆነ ቤተ መጻሕፍት ራሱን የቻለ ላብራቶሪ፣ ራሱን የቻለ ቴክኒካል ድሮይንግ ክፍል፣ ራሱን የቻለ ኮምፒውተር ላብ፣ እነዚህ የተሟላ መሆናቸው በጣም ትንሹ መመዘኛ ነው። በተሟላ ሁኔታ ማያዙ ከዛም ሌላ ወንድና ሴቶች ሙሉ በሙሉ መለየት አለባቸው። ወደ ላይ ከፍን ስንል 11ኛና 12ኛ ክፍል ልጆቹ አንዱ ክፍል በአራት ቦታ ነው የሚከፈለው። ወንድና ሴት ሶሻልና ናቹራል፣ ወንዶች ሶሻልና ናቹራል፣ ሴቶች ሶሻልና ናቹራል ተብሎ እነዚህ ይከፈላሉ። እነዚህ ሁኔታዎች ያንን ቦታ በአግባቡ እንዳንጠቀም አድርጎናል። ስለዚህ ያንን ቦታ በጣም በጥሩ ሁኔታ መጠቀም የምንችለው በተለይ ከታች አካባቢ በጣም ብዙ ተማሪ በየአመቱ 300 ተማሪ የምንቀበልበት ነው። እነዚህን ተማሪዎች ወደዛኛው ግቢ ብንወስድ ብዙ ተማሪዎች ይዘልናል። ከኬጂ እስከ ሁለተኛ ክፍል ከወሰድን ወንድና ሴትን መለየት ግዳጅ አይደለም። በሁለተኛ ደረጃ ሶሻልና ናቹራል የሚባለው ኮንስትሬንት የለም። ስለዚህ በዚህ ሁኔታ በተደረገው ጥናት ከኬጂ እስከ ሁለተኛ ክፍል ያለውን ወደ ሁለተኛው ግቢ ስንወስድ እስከ 1000 ተማሪ ድረስ ማያዝ ይችላል። አሁን ባለው ሁኔታ ራሱ እዛ ያሉትን ክፍሎች የተወሰኑ ማስተካከያዎች በማድረግ እስካሁን ባደረግነው ድልድል መሰረት 900 ተማሪ አካባቢ ከኬጂ እስከ ሁለተኛ ክፍል እዛ ተደልድሎ ቦታው ትርፍ ክፍሎች አሉ። ያ ብቻ ሳይሆን ለሚቀጥሉም አመታት እዛ ጋር የሚኖሩትን ጭማሪዎች መሰረት ሊያደርግ የሚችል ማስፋፋት ግንባታ እዛ ጋር ማድረግ ይቻላል። ቦታው ለህፃናት እንደመሆኑ አንደኛ በክፍል ደረጃ ሰፋፊ ክፍሎችን ነው ያዘው። አንዱ ክፍል ሰፊ ስለሆነ በአንድ ክፍል ውስጥ ተማሪዎችን ቁጥር መጨመር ያስችላል። ያ ደግሞ ከውጪያችንም ጋር ይያዛል። እዚህ አካባቢ በነበረው ሁኔታ ታች ክፍል ያለን ተማሪ ብዙ ነው፣ ክፍሎቹ ደግሞ ጠባብ ነበሩ። እነዛ አንድ ጠባብ ክፍል ውስጥ 20 ተማሪ የሚገባበት ክፍል አለ። ከክፍሉ ጥበት 22 የሚገባበት አለ። እነዛ ግን በጣም ሰፋፊ ስለሆነ ቢያንስ በአማካይ ከ30 እስከ 35 ተማሪ ማያዝ የሚችሉ ሰፋፊ ክፍሎች ስታንዳርዳቸውን የጠበቁአሉ። ያንን ስናደርግ ሁለት ነገር ነው፣ የተማሪ ቁጥር ክፍል ውስጥ ሲበዛና ክፍሉ ሰፊ ሲሆን አንድ መምህር ነው የምትመድበው። ስለዚህ በመምህር ደረጃም በሰው ኃይል የምትጠቀመውን ያንንም እንድትቀንስ ያደርጋል ማለት ነው። በዛ ሁኔታ እነዚህንም በማቀያየር የላይኛው ግቢ ከኬጂ እስከ ሁለተኛ ክፍል እንዲይዝ ተደርጓል። ይህ ለውጥ ሲደረግም ሌሎች ተያያዥ ጉዳዮችም ግምት ውስጥ ገብተዋል። በተለይ ከኬጂ እስከ ሁለተኛ ክፍል ያሉ ተማሪዎች የፈተና ወቅት ሲመጣ ቀደም ብለው የመጨረስ ሁኔታዎች ቢኖሩም ከአንደኛ ደረጃ ተማሪዎች ጋር በአንድ ግቢ መገኘታቸው የፈተና መርሃ ግብሩን ከነዚህ ተማሪዎች መርሃ ግብር ጋር ለማጣጣም ከፍተኛ ችግር ይፈጥር ነበር። ይህ አደረጃጀት የትምህርት ቤቱ ማህበረሰብ የአስተዳደር ቦርድንም ሆነ የኢትዮጵያ ኤምባሲ በሚቀጥሉት 4 ዓመታት የቦታ ጥበት ከሚፈጥረው ጭንቅንቅ ሐሳብ ተላቀው ሙሉ ኃይላቸውን የራስን ይዞታ ማግኘት ወደሚለው እንዲያተኩሩ ያደርጋል። F and G are any two polynomial functions. Which of the following will always be a polynomial function? So last time we have learned about operations of polynomial functions. So which one is always polynomial? Answer it. Answer orally. F plus G. አሁን እዚህ ጋር የሰራናቸው ነገሮች ከኮሚኒቲ ማህበሩን ከኤምባሲያችንም ጋር በጋራ ተመካክረን ረጅም ጊዜ የፈጀ ውይይት በማድረግ ያመጣነው ለውጥ አንደኛ ቢያንስ በእነዚህ ባሉን ጊዜያት የምናስበው ወደፊት የራሳችንን ግቢ እንዴት ይኖረናል የምንለውን ነው እንጂ የምናስበው ከአራት ዓመት በኋላ የት ቦታ እንከራያለን ብለን አናስብም። ከዚህ በኋላ ትምህርት ቤቱ ሌሎች ትምህርት ቤቶች እየሄዱበት ያለው ነገር አለ። አሁን ባለው አሰራር እየሄዱበት ያለው ነገር ምንድን ነው? ስታንዳርዱን የጠበቀ ትምህርት ቤት
የሚያገኙበት በኪራይ ሊሆን ይችላል ከባለ ሀብቶች ጋር ስምምነት ለማድረግ የተለያዩ ዘዴዎች አሉ የተለያዩ ትምርት ቦታዎች እየሄዱበት ያለው የነዛልም ዶስደን በቀጣይነት አንደኛ ጥራቱን የተበቀ ትምርት እዚህ ያለንበትን ሀገር የትምርት ሚኒስቴር ስታንዳርድ በሚያሟላ መልኩ ያንን ፋሲሊቲ የሚያሟላ ትምርት ቤት የራሳችን እንድኖርን የምንሰራበት በእነዚህ አራት አመታት ያንን የምናገኝበት መንገድ ነው መሰራው ማለት ነው እንጂ ከዚህ በኋላ መቼ ክራይ ይጨመራል የትኛው ግቢ ነው የምንሄደው እንዴት እንጨምራለን የምንነው ነገር ታናስም ይሄን ሁሉ እኛ ያለን የትምርት ተቋም ወደፊትም የሚኖረውን እድገት መሰረት ባደረገ መልኩ አስተማማኝ ነገር እንዴት ማግኘት እንችላለን የሚለውን በፊትም የተጀመሩ ሐሳቦች አሉ እነዛን ይዘን እንድንሄድና ወደ እነዛ ትኩረታችንን እንድናደርግ ረድቶናል ማለት ነው ሁሉንም ወገን ያስማማው ደግሞ የኢትዮጵያ ዓለም አቀፍ ትምህርት ቤት የተቋቋመበት አብይ ምክንያት ነው በስደት ያሉ ኢትዮጵያውያን ልጆች የትምህርት ዕድል አግኝተው ነገ ሀገር ገንቢ ዜጎች እንዲሆኑ የሚያደርገውን መንገድ ማመቻቸት ሁሉም ባለድርሻ አካላት የራሳቸውን ጥረት ያደርጋሉ የኮሚኒቲ ማህበሩም ያደረገው ያበረከተው ድርሻ ቀላል አይደለም እነሱንም እናመሰግናለን እንቢያሲያችንም ከፍተኛ ሚና ተጫውቷል ወደዚህ እንድንደርስ በአዲስ አደረጃጀት በአዲስ መንፈስ የትምርቱን ዘመን የጀመረው የኢትዮጵያ ዓለም አቀፍ ትምርት ቤት ያገልግሎት አስተጣጡንም ዘመናዊ ለማድረግ የረሰ መምሩንና የተለያዩ አስተዳደርና ፋይናንስ እንዲሁም መዝገባ የመጻሕፍት አቅርቦት እና የመዝገብ ቤት አገልግሎቶችን በአንድ አካባቢ እንዲከናወኑ አድርጓል መግባቢያው ምንድነው ካንደበቱ የሚያፍልቀው ድምጽ ብቻ ነው ያለው ምክንያቱም እዚህ ጋር ያነሳናቸው ነጥቦች ነበሩ ከዚህ አንጻር እስኪ ልበሉ የተማሪዎቻችን የብሔራዊ ፈተናን በተመለከተም የ12ኛ ክፍል ተማሪዎች ከአንድ ተማሪ በስተቀር ሁሉም ዩኒቨርሲቲ የመግቢያ ነጥብ አምጥተዋል ከዚህም በላይ 8 ተማሪዎች በፈተናው ከ400 በላይ ውጤት በማስመዝገብ እስካሁን ከነበረው ከፍተኛውን ቁጥር አስመዝግበዋል። የ8ኛና የ10ኛ ክፍል ብሔራዊ ፈተና ውጤትም አመርቂ ሊባል የሚችል ነው። ከሪያድ ሰማይ ስር ኢትዮጵያዊነት ጎልቶና ጎልብቶ የሚታይበት ኢትዮጵያዊ ተቋም የኢትዮጵያ ዓለም አቀፍ ትምህርት ቤት ባለፉት 21 ዓመታት ህፃናትን ከልጅነት ወጣትነት ጎረምሳነትና ጎልማሳነት ያደረሰ ተቋም ነው ከዚያም ባላነሰ የተለያዩ ማህበራዊ ኃላፊነቱን ለመወጣት ንቁ ቀልጣፋና አምራች ዜጎችን ለማፍራት የዕለትም ሆነ የዓመት ቅዱን ዘርግቶ በየዓመቱ ያደገና እየተስፋፋ የሚሄድ ተቋም ነው ራዩም ሆነ እቅዱ እንዲሳካ የሁሉም ባለድርሻ አካላት በጎ ተሳትፎም ሆነ በጎ ልቦና እንደማይለየው የተረጋገጠ ነው የከርሞ ሰው ይበለናል